እንዴት ናችሁ? የቻናል ተከታታዮች ዛሬ የምናየው በላፕቶፓችን እንዴት ዋይፋይን መልቀቅ እንችላለን። ለምሳሌ ለላፕቶፕ ዳይሬክት ከኬብል ኔትወርክ ኮኔክሽን ጋር ኮኔክት አድርጌ ከሆነ ዋይፋይ ላይ በሞባይል መጠቀም ብፈልግ እንዴት ማድረግ እችላለሁ የሚለው አንድ ሶፍትዌር እንጠቀማለን። እሱ ምንድን ነው የሚባለው ሲጋ ማርስ ዋይፋይ ሴታፕ የሚላለ እሱ ሶፍትዌር በመጠቀም እንዴት ዋይፋይ እንለቃለን የሚለው ነው የምናየው። ያችኛው ኢንስታል እናርጋት። ማርስ ደብል ክሊክ በማድረግ አፕሊኬሽን ኢንስታል በማድረግ በቃ ዋይፋይ ይለቃል ማለት ነው። ኢንስታል እስኪያደርግ ትንሽ ስታር ጨርሷል። እሱያ ሴታፕ መጥቷል። ድሮማ ነው ደብል ክሊክ በማለት ደብል ክሊክ ካለ በኋላ ስንከፍተው እሱያ ይወጣል ማለት ነው። ስንወጣ እዚጋ ስሙን ኤዲት ማድረግ እንችላለን። ምሳሌ ማርስ ዋይፋይ ሆነጽ ፈለግ ስም መስጠት እንችላለን። ከፈለገ ስ ብንለው ከድሮ ፓስወርድ ደግሞ ከአንድ እስከ ዜሮ ነበር እስከ ስምንት ባረግ ይችላለ ሴቭ አድርገዋል። ስለዚህ ዋይፋይ ክሬት ብሏል። ሌላኛው ገብቻ ቀለበት ስለ ምክንያት እሱ ዩዘሮች ኮኔክት አድርገዋል ያለበት ብላክ ሊስት ውስጥ ማን አለ ይለው ነበር ነው። ስለዚህ አሁን ፖስት ጠቀቁ ነው በስልኬ ኮኔክት አድርግ ስኪ ዋይፋይ ጋር ማለት ማለት ይቻላል። እዚህ ጋር የትኛውም
ማክሲሙም ብያቸዋለሁ። ማክሲሙም አንስፋም አንስፋም ትልቅ ማክሲሙም ከዛ ስሙን ሴቭ አድርጉት። ሌላ እዚህ ጋር ስፒዱ ወደ ብላክ ስንሰራው ትራንስፓንት ወደ ብላክ ለመጠቀምና ምንም እንዳይጠቀም ወደ ብላክ ውስጥ ገባ። ዜሮ ኮኔክት ብላክ ሊስት ውስጥ እና ትራንስፓንት ማለት ከብላክ ሊስት ነው አደረግ ስሚሆንቻ ሪሞት ኮምፕራ ሊስት ሚመለካት ከዛ ኮኔክት እንደዚህ በማለት ማች እናደርጋለን። እንደና ሞባይሎች ኮኔክት ሲያደርጉ እንደዚህ ያደርገናል። እኛ ማኔጅ ማድረግ እንችላለን ማለት ነው። ስለዚህ ከተመቻችሁ እኛ አመሰግናለን። ለቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮመንት ካላችሁ በስር እስከምጠብቅ